አመቱን አሳልፈህ ከዚህ ያደረስከን አመቱን አሳልፈህ ከዚህ ያደረስከን ስለ ሁሉም ነገር ጌታ ሆይ ተመስገን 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 አመቱን አሳልፈ ከዚህ ያደረስከን አመቱን አሳልፈ ከዚህ ያደረስከን ስለ ቸርነት ጌታ ሆይ ተመስገን ስለ ቸርነት ጌታ ሆይ ተመስገን ስለ ቸርነት ጌታ ሆይ ተመስገን ስለ ቸርነት ጌታ ሆይ ተመስገን። አሁንም ቀሪውን ጊዜያችን እግዚአብሔር መንፈስ ቅዱስ ባርኮልን ጉባኤያችን ተረክቦ እሱ ራሱ እንዲያስተምረን ቅዱስ ፈቃዱ ይሆንልን። አሁን ማስታወሻችሁን አውጡ ሁላችሁ። ባለፈው ስለ ንስሐ ተምረን ነበር። ንስሐ ከእምነትና ከኑዛዜ ጋር ተግባራዊ እንደሚሆንም አውስተን ነበር እና ትንሽ ያለፈውን ለማስታወስ ያህል ንስሐ ማለት ያለፈውን መጥፎ ስራ ያለፈውን ኃጢአት መተውና ከእግዚአብሔር ጋር እንደገና መታረቅ ማለት ሆኖ የማይበድል እንደሌለ በዚህ ምድር ተነጋግረን ነበር። እነ ሙሴ እንደበደሉ፣ እነ ዳዊት እንደበደሉ፣ እነ ሶሎሞን እንደበደሉ እኛ ዛሬ ጻድቃን ብለን የምንጠራቸው ሁሉ ያን ጊዜ በድለው እንደተገኙ በኋላ ደግሞ በንስሐ ተመልሰው ይቅር እንደተባሉ በበለጠም ክብርና ጸጋ እንደተጨመረላቸው አውስተን ነበር እና እዚህ ላይ ማሳሰቢያው ምንድን ነው? አይ እንግዲያውስ እየበደሉ ይቅር መባል ካለ፣ ኃጢአት እየሰሩ ንስሐ መግባት ካለ ለምን ይሄን ሰርቼ በኋላ ለምን ንስሐ አልገባም ማለት ሌላ ወንጀል መሆኑን ነው፣ ሌላ ኃጢአት መሆኑን ነው። ምክንያቱም አንዳንድ ሰዎች ሰምታችሁ እንደሆነ ና አባቱንስ እሱን እንዲህ ካደረግኩት በኋላ ከዚያ ለምን ንስሐ አልገባም፣ በግንባሩ ደፍቼው ከዚያ በኋላ ንስሐ ለምን አልገባም። አንድን ነገር ለመስራት ካልኩሌት አድርገን አስበን ይህን ካደረግኩ በኋላ ንስሐ እገባለሁ ማለት ራስን ማታለል ነው። እነዚህ አባቶቻችን ሳያስቡት ነው፣ ከአቅማቸው በላይ ሆኖባቸው ነው። ከአቅማችን በላይ ሆኖብን ለወደቅነው ውድቀት ነው በንስሐ ምንነሳ እንጂ ሆን ብለን አስበን ፕሮግራም አድርገን ለሰራ ነው ስራ ጥሩ አይደለም። ባለፈው እንዳየነው ነው የእግዚአብሔርን ውስጠ ምስጢር፣ የንስሐን ጥቅም፣ በአጠቃላይ የእምነትን ነገር አውቀው ለተው የእምነትን ነገር ተረድተው እያወቁ ኃጢአትን ለሚሰሩ ንስሐ የላቸውም ሲለን አይተናል ባለፈው እና አሁን እንግዲህ ዛሬ ወደ ኑዛዜያችን እንሄዳለን። ኑዛዜ ማለት በስውር የተሰራውን ኃጢአት ለካህን መንገር ማለት ነው። በስውር የተሰራውን ኃጢአት በግልጥ በሰዎች ፊት መንገርና ራስን ማዋረድ ማለት ነው። አንዳንድ ሰዎች የሰማችኋቸው ካላችሁ ምንድን ነው ንስሐን ለካህን ለገሌ መሌ ተብሎ የሚነገረው? ንስሐን ለእግዚአብሔር ብቻ ለጌታ ለኢየሱስ ክርስቶስ ብቻ ለምን አልነግረውም? ኃጢአቴን ለምን ለሱ አልናዘዝም? ለሰው ተናዘዙ የሚል የት አለ? ደግሞስ ምን ይጠቅመኛል የሚሉ አሉ። ይሄ የዋህነት ነው። ለምን ኑዛዜ ማለት እኔ ኃጢአትን ስሰራ ላላየኝ ሰው መንገር ማለት ነው። ለኢየሱስ ክርስቶስ መንገር ማለት ምን ማለት ነው? ለምን ኃጢአቱን ስሰራው አይቶኛል። ለሱ የሚሰወረው ነገር የለም። ጨለማ ለብሼም ብሰራው፣ ጉድጓድ ውስጥ ሆኜ ብሰራው፣ ቤት ዘግቼም ብሰራው፣ ከዘመናት በፊትም ብሰራው፣ ምን ጊዜም ይሁን ምን ተሰውሬ ብሰራው ያውቀዋል። እሱ ስሰራው ላየኝ ምኑን እናዘዝለታለሁ?
ምንን ትነግረኛለህ አይቻለሁ ይለኛል። አንዳንድ ጊዜ እኛ ዝም ብለን በሰው ፊት የሰራነውን ስራ በሰው ፊት የተናገርነውን እንደገና ስንደጋግሞ እሱንም አትንገረን እኛ ነበርን ስትሰራው ስትናገረው ነበርን ይሉናል ሰዎች። እና ይሄ እንዳንሞኝ ለማለት ያህል ነው። ኢየሱስ ክርስቶስማ ይቅር ማለት ነው ስራው። መናዘዝ አንዳችን ለአንዳችን ነው። እና ኑዛዜ በብሉይ ኪዳንም እንደነበር እናያለን። ኑዛዜ በብሉይ ኪዳን ዘመን አንድ ሰው ኃጢአት ሲሰራ ኃጢአቱን ለካህኑ ይናዘዛል። ካህኑም ስለ ኃጢአተኛው በግ ይሰዋል። የበጉ ደም ሲፈስ ኃጢአተኛው ከጊዜያዊ ኃጢአት ይነጻል። ይህን በተመለከተ መጽሐፍ ቅዱስ እንዲህ ይላል፣ ማናቸውም ሰው ይላል መጽሐፍ ቅዱስ፣ ማናቸውም ሰው ሳያውቅ ክፉን ወይም መልካምን ያደርግ ዘንድ ሳያስብ በከንፈሩ ተናግሮ ቢምል፣ ሳያስብ የማለው ስለ ማናቸውም ነገር ቢሆን በታወቀው ጊዜ ከዚህ ነገር በአንዱ በደለኛ ይሆናል። ከእነዚህ ነገሮች በአንዱ በደለኛ ሲሆን የሰራውን ኃጢአት ይናዘዛል። ስለ ሰራው ኃጢአት ለእግዚአብሔር ከመንጋው የበደል መስዋዕት ያመጣል። በጉ ይሰዋል፣ ካህኑም ኃጢአቱን ያስተሰርይለታል። ኦሪት ዘሌዋውያን ምዕራፍ 5 ቁጥር 4 እስከ 6። በተጨማሪም ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምህረትን ያገኛል። ምሳሌ 28 ቁጥር 13። እንግዲህ ኃጢአትን መናዘዝ በብሉይ ኪዳንም ነበር። አንድ ሰው ኃጢአት ይሰራል። ኃጢአትን ሲሰራ ለካህኑ ይናዘዛል። ካህኑ ስለበደለው ሰው በጉን ይሰዋለታል። መታረድ የሚገባው ያ በደለኛው ነው። አጥፊ ነው መታረድ የሚገባው መቀጣት የሚገባው፣ ግን ስላጠፋው ሰው ምንም ያላጠፋው በጉ ይሰዋል። ጻድቁ ኃጢአት የሌለበት በጉ ይታረድለታል። ይህም ለአምላካችን ለኢየሱስ ክርስቶስ ምሳሌ ነው። ወደፊት እናየዋለን። እና ምንባቡን እንዳየ ነው ምናልባት በሐሰት ምሎ ሳያስበው ምሎ ስመ እግዚአብሔርን ዝም ብሎ ጠርቶ ዋሽቶ እንደሆን ከአንድ ሰው ጋር ሲያወራ ትዝ ቢለው ንስሐ ይግባ ወዲያው ነው የሚለን በብሉይ ኪዳን። በብሉይ ኪዳን ንስሐ የሚገባበት ኃጢአት እንደ ውሸት፣ የረከሰ ነገርን እንደ መንካት፣ ሳያስበው ስመ እግዚአብሔርን ጠርቶ እንደ መማል፣ እንደዚህ አይነት ነገሮች ናቸው ንስሐ የሚያስገቡ በንስሐ የሚያስመልሱ እንጂ ከገደለ ምን መሆን አለበት? በብሉይ ኪዳን አንድ ሰው ከገደለ ምን መሆን አለበት? መገደል ነው። ለገደለ ንስሐ የለ። የገደለ መሞት ነው። አይኑ ይጠፋል። እጅ ቆረጠ እጁ ይቆረጣል። ጥርስ ያወለቀ ጥርሱ ይወልቃል። በብሉይ ኪዳን እንደዚህ፣ በአዲስ ኪዳን ነው ይሄ ሁሉ ምህረት። ከክርስቶስ ደም መፍሰስ ወዲህ የገደለም ንስሐ ይገባ። ለምን ይሞታል ንስሐ ሳይገባ አለ አምላካችን ኢየሱስ ክርስቶስ። እና ዛሬ እኛ ንስሐ እንገባበታለን ምንለው ኃጢአት ብዙውን ጊዜ መግደልን የመሰለ ማመንዘርን የመሰለ ሌላም ትልቅ ኃጢአት ነው ብለን የምንገምተውን እንጂ ውሸትን እንደ ኃጢአት አንቆጥርም። ሚካኤልን፣ ገብርኤልን፣ ማርያምን፣ ልደታን፣ ጊዮርጊስን ብለን መማሉ ኃጢአት አይመስለንም። ወንድምን ደንቆሮ ብሎ መሳደብ ኃጢአት አይመስለንም። አይቶ መመኘት ኃጢአት አይመስለንም። ግን ይሄ ሁሉ ኑዛዝ የሚያስፈልገው ንስሐ የሚያስፈልገው እና ኑዛዜ በአዲስ ኪዳን በብሉይ ኪዳን ብቻ አልነበረም። በአዲስ ኪዳንም ኑዛዜ እንደተጠበቀ ነው። በአዲስ ኪዳን ዘመንም ኃጢአትን መናዘዝ፣ መስዋዕት ማቅረብ የካህናት ስልጣን እንደተጠበቀ ነው። ስለ ኑዛዜ መጽሐፍ ቅዱሳዊ መረጃዎች እንዲህ ይላሉ። እርስ በርሳችሁ ይላል አንደኛው፣ እርስ በርሳችሁ በኃጢአታችሁ ተናዘዙ። እርስ በርሳችሁ በኃጢአታችሁ ተናዘዙ።
ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። ያዕቆብ መልእክት ምዕራፍ 5 ቁጥር 16 እርስ በርሳችሁ በኃጢአታችሁ ተናዘዙ። ከዚህ የበለጠ መለኮታዊ ቃል የለም። እርስ በርሳችሁ ተናዘዙ ካለ የምን ለኢየሱስ ብቻ ነው? ኢየሱስማ ያውቃል መለኮት እርስ በርሳችሁ ነው ያለው። ምክንያቱም በኃጢአት መናዘዝ ማለት ራስን ማዋረድ ነው፣ በሶፊት ራስን ማጋለጥ ነው። ራስን እንደማዋረድ ያለ ደግሞ መንፈስ ቅዱስን የሚያስደስተው የለም። ሁለተኛው መረጃ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ደግሞ አለው በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመጻ ሁሉ ሊያነጻን የታመነና ጻድቅ ነው። ማን? አምላካችን ኢየሱስ ክርስቶስ። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 እንዲህ በማለት በሐዲስ ኪዳን ኑዛዜ እንደተጠበቀ መሆን ሰዎች ለሰዎች ኃጢአትን መናዘዝ እንዳለ መሆኑን ያረጋግጥልናል። እና ምናልባት ሰዎች ለሰዎች ኃጢአትን መናዘዝ እንዲሁ የኦርቶዶክስ ቤተ ክርስቲያን የልብ ወለድና የሰው ሰራሽ ስርዓት ብቻ እንዳይመስልን መጽሐፍ ቅዱሳዊ መሆኑን እንድናውቅ ነው። ጥሩ። የካህናት ስልጣን በብሉይ ኪዳን ኃጢአትን የማስተስረ የማሰርና የመፍታት የካህናት ስልጣን እንደነበረ ቅድም አይተናል። ግን ትዝ ይላችሁ እንደሆነ የዚያ የብሉይ ኪዳን የካህናት ስልጣን ጊዜያዊ ነው ተባብለናል። ምድራዊ ነው። ምድራዊ ኃጢአትን ጊዜያዊ ኃጢአትን ነው የሚያስተሰርዩት። አንድ ሰው በብሉይ ኪዳን ኃጢአት ሲሰራ ለምጽ ይወጣበታል። ያ እንዲነጻ በስጋው እንዲፈወስ ኃጢአቱን ያስተሰርዩለታል። ቅድም እንዳልኩት በሐሰት ምሎ እንደሆን ይህን ጥቃቅኑን ምድራዊ ኃጢአት መቅሰፍት ሊመጣበት እንደሆን በኃጢአት ምክንያት በሽታ መጥቶበት እንደሆን በኃጢአቱ ተናዞ እንዲፈወስ ይረዳል የብሉይ ኪዳን የካህናት ስልጣን። ከዚያ ውጭ ግን የነፍስን የኃጢአት ማሰሪያ ለመፍታት አይችልም። ምክንያቱም የብሉይ ኪዳን ካህናት በሙሉ እንኳን ሌላውን ሊፈቱ እነሱም በነፍስ እንደታሰሩ ወደ ሲኦል ነው የሚወርዱት። የነፍስ የኃጢአት ማሰሪያ የተፈታው በክርስቶስ ደም ነው፣ ከዚያ ወዲህ ነው። ከዚያ በፊት ያለው ጊዜያዊ ምድራዊ ኃጢአትን ነበር የሚያስተሰርየው የካህናት ስልጣን ያልነው ለዚህ ነው። ጥሩ። የአዲስ ኪዳንን የካህናት ስልጣን እናያለን። የአዲስ ኪዳን የካህናት ስልጣን እንደ ብሉይ ኪዳን ምድራዊ ብቻ ሳይሆን ሰማያዊ ለመሆን በቅቷል። መረጃውም እንደሚከተለው የመንግስተ ሰማያትን መክፈቻዎች ይላል እግዚአብሔር ቃል፣ የመንግስተ ሰማያትን መክፈቻዎች እሰጥሃለሁ፣ በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። የማቴዎስ ወንጌል ምዕራፍ 16 ቁጥር 19 በማለት ጌታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ ተናግሯል። ሁለተኛው እውነት እላችኋለሁ ይላቸዋል 12ቱን ሐዋርያት። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ እየታሰረ ይሆናል፣ በምድርም የምትፈቱት በሰማይ እየተፈታ ይሆናል። የማቴዎስ ወንጌል ምዕራፍ 18 ቁጥር 10 እስከ የማቴዎስ ወንጌል ምዕራፍ 18 ቁጥር 18 እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። ተመልከቱ። የብሉይ ኪዳን ግን የተሰጣቸው በምድር ላለው ብቻ ነው። የሐዲስ ኪዳኑ የካህናት ስልጣን ግን እስከ ሰማይ ድረስ በምድር ያሰረው እንደታሰረ ይሄዳል፣ በምድር የፈታው እንደተፈታ ይሄዳል። ሶስተኛው ደቀ መዛሙርቱም ይላል እግዚአብሔር ቃል ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ ልካቸዋለሁ። ይህንም ብሎ እፍ አለባቸው፣ መንፈስ ቅዱስንም ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቅርላቸዋል፣ የያዛችሁባቸውም ተይዞባቸዋል አላቸው። የዮሐንስ ወንጌል ምዕራፍ 20 ቁጥር 21 እስከ 24 ይህ መንፈሳዊ ረቂቅ ስልጣን እስከ ዓለም ፍጻሜ ድረስ
በሐዋርያት እግር ለሚተኩ ካህናት ሁሉ እንጂ ለሐዋርያት ብቻ እንዳልሆነ ለማረጋገጥ ደግሞ በማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ብሏቸዋል። እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ያላቸው ሐዋርያትን ስልጣኑን ከሰጠ በኋላ ሐዋርያት እስከ ዓለም ፍጻሜ ሳይሞቱ የሚኖሩ ሆነው አይደለም። በእግራችሁ ከሚተኩት እስከ ዓለም ፍጻሜ ድረስ ይህ የሰጠኋችሁ ስልጣን የጸና ነው። ለምን? አንዳንድ ሰዎች ለሐዋርያት ብቻ ነው የሚሉ ስላሉ። ስለ በደለኛው የሚቀርብ መስዋዕት ደግሞ ቅድም በብሉይ ኪዳን በኃጢአቱ ይናዘዛል ኃጢአተኛው፣ ከዚያ ለኃጢአተኛው የኃጢአት ስርየት በግ ይሰዋለታል ተባብለናል። በደለኛው መሞት ሲገባው በጉ ይሞትለታል። የሐዲስ ኪዳኑን ደግሞ እናያለን። በአዲስ ኪዳን ስለ ኃጢአተኛው የሚሰዋው መስዋዕት እንደ ብሉይ ኪዳን ምድራዊ በግ ሳይሆን ከሰማይ የወረደ ሰማያዊ በግ ነው። እርሱም በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ የተነገረለት መድኃኒታችን ኢየሱስ ክርስቶስ ነው። በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይም ፋሲካችን ኢየሱስ ክርስቶስ ስለኛ ተሰውቷል፣ ስለኛ ታርዷል ይላል። ወደ ዕብራውያን ምዕራፍ 9 ቁጥር 11 እስከ 15 ደግሞ በብሉይ ኪዳን ስለ ኃጢአተኞች ሲታረዱ የነበሩ እንስሳት በሙሉ ስለኛ የተሰዋው የአምላካችን የኢየሱስ ክርስቶስ ምሳሌዎች እንደነበሩ ሲያስረዳ እንስሳቱ ሰው ኃጢአት በሰራ ቁጥር ደማቸው ሲፈስ የአምላካችን የኢየሱስ ክርስቶስ መስዋዕትነት ግን ለአንድ ጊዜና ለመጨረሻ ጊዜ በቀራንዮ ተፈጽሟል ይላል። ወደ ዕብራውያን ምዕራፍ 9 ቁጥር 25 እስከ 28 ይህን ልናስተውል ይገባል። በብሉይ ኪዳን የሱ ምሳሌዎች በብሉይ ኪዳን ብዙ በጎች ደማቸው የፈሰሱ ብዙ እንስሳት ምሳሌዎች የሆኑለት ኢየሱስ ክርስቶስ ስለ ዓለም ኃጢአት የሰው ልጆችን ከዲያብሎስ ባርነት ነጻ ለማውጣት ስለኛ ሲሰዋ ለአንድ ጊዜ ብቻ ነው። በቀራንዮ በዕለተ ዓርብ ደሙ ፈሰሰ፣ የዲያብሎስ ራስ ተቀጠቀጠ። ልጆቹ ከአዳም ጀምሮ እስከሱ ደም መፍሰስ ድረስ የነበሩት በሲኦል ውስጥ የነበሩት ነጻ ወጡ። ከዚያ ወዲህ ላሉት ደግሞ በነጻ ፈቃዳቸው ተጠቅመው አምላካችን ኢየሱስ ክርስቶስን አምነን ስንጠመቅ ከዲያብሎስ ባርነት ነጻ እንወጣለን እና ሁልጊዜ የሚሰዋ አይደለም። እነዚያ በጎች ግን በብሉይ ኪዳን የነበሩት ግን ዛሬ እኔ ኃጢአት እሰራለሁ፣ ስለ ኃጢአቴ አንድ በግ ይሰዋል፣ እንደገና ነገ ደግሞ ብሰራ ደግሜ ደግሞ ሌላ በግ ይሰዋል፣ ሌላውም ደግሞ ኃጢአት ሲሰራ በየጊዜው ነው። የኢየሱስ ክርስቶስ መስዋዕትነት ግን ለአንድ ጊዜና ለመጨረሻ ጊዜ ብቻ ነው የሚለው። ይሁን እንጂ መሰረቱ በዕለተ ዓርብ በቀራንዮ በፈሰሰው በመድኃኒታችን በኢየሱስ ክርስቶስ ደም ማመን ሆኖ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 በማርቆስ ወንጌል ምዕራፍ 14 ቁጥር 22 በሉቃስ ወንጌል ምዕራፍ 22 ቁጥር 19 እስከ 21 መድኃኒታችን ኢየሱስ ክርስቶስ ራሱ ህብስቱን አንስቶ ባርኮ ይህ ስጋዬ ነው፣ ወይኑንም አንስቶ ይህ ደሜ ነው፣ ሞቴን መከራዬን እያሰባችሁ ብሉት ጠጡት፣ ኃጢአታችሁ ይሰረያል ከማለት ጋር በዮሐንስ ወንጌል ምዕራፍ 6 ቁጥር 54 እስከ 59 ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እርሱ ከእኔ ጋር ይኖራል፣ እኔም ከእርሱ ጋር እኖራለሁ ብሎ በተናገረን መሰረት በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 እስከ 34 ስለ ቅዱስ ቁርባን የተሰጠውን ጥንቃቄና ክብር በተቻለ መጠን ተግባራዊ ለማድረግ እየሞከርን ኃጢአታችን ለካህናት ተናዘን ይህ ቅዱስ ቁርባን እንደ ጌታ ስጋና ደም ይሆንልናል ብለን አምነን ቅዱስ ቃሉም ወደ መድኃኒትነት እንደሚለውጥልን ሳንጠራጠር በፍጹም ልብ አምነን ስጋና ደሙን ስንቀበል
ኃጢአታችን ይሰረያል። ተከታተሉኛላችሁ? ሁሉ ጊዜ በየቀኑ ጌታችን ኢየሱስ ክርስቶስ ሲሰዋልን አይኖርም። እሱ ለአንድ ጊዜና ለመጨረሻ ጊዜ ተሰውቷል። በሱ አምነን ክርስቲያኖች ከሆነ በኋላ ለምን በድል ደግሞ እንደገና ለኛ እሱ ሊሰቀል ሳይሆን እሱ ደስ የሚለንን የምንረካበትን ነገር አስቀምጦልን ሄዷል። 12ቱን ሐዋርያት ብቻ ለይቶ ከ120ው ቤተሰብ ህብስቱን አንስቶ ይህ እንደ ስጋዬ ነው፣ ወይኑን አንስቶ ይህ ደሜ ነው፣ በመለኮታዊ ስልጣኔ እለውጥላችኋለሁ፣ ቃሌ የኔ ቡራኬ የማይለውጠው ነገር የለም፣ ለምን ህብስቱን አንስቶ ባረከ ይላል። የእሱ በረከት የእሱ ቡራኬ የማይለውጠው ነገር የለም። ስለዚህ እሱ ፈቅዶ በሰጠን መሰረት ዛሬ ይህን ህብስት ይህን ወይን እንደ ስጋውና እንደ እሱ ደም ይሆንልናል ብለን አምነን እንቀበለዋለን። ስንቀበለው ኃጢአታችን ይሰረያል። ለምን ስትበሉትና ስትጠጡት ኃጢአታችሁ ይሰረያል ይላልና። ሆኖም ግን ያን አምነን ስንጠቀምበት እምነትን የመሰለ ነገር የለም። እምነት ካለ ሁሉ ነገር ይሆናል። እምነት ካለ ያልነው ነገር ሁሉ ይፈጸማል። እና ይህን ህብስት ግን በቤተ መቅደስ ውስጥ ይህን ወይን ወደ ጌታ ስጋና ደምነት እግዚአብሔር መንፈስ ቅዱስ እንዲለውጥልን የማዘጋጀት ስልጣን ያላቸው ካህናት ብቻ ናቸው። ትከታተሉኛላችሁ? አሁንም የሐዲስ ኪዳን ካህናት ብቻ ናቸው። በአዲስ ኪዳን የካህናት ስልጣን መስዋዕት ኑዛዜ እንደ ተጠበቀ ነው ያልነው ለዚሁ ነው። ካህናት ብቻ ናቸው ይህን ነገር ማዘጋጀት የሚችሉ ከምእመናን ለአገልግሎት የተጠሩ። ለምን? ጌታ ብዙ ተከታዮች ነበሩት። ከብዙ ተከታዮቹ 12ቱን ብቻ ጠርቶ ነው የስጋና የደሙን የአዲስ ኪዳንን የቁርባን ምስጢር ያሳያቸው ያስተማራቸው። 12ቱን ብቻ ነው፣ ለሌሎች ሁሉ አላሳያቸው። 12ቱን ብቻ። ከአስራ ሁለቱ ውስጥ ደግሞ ሴቶች የሉ። ለምን እንደሆነ እንግዲህ የመለኮት ስራ ነው። በኋላ ግን እንደታተተው እነዚህ ሐዋርያት ይህን ስልጣን ተሸክመው ዝም አይሉ። ወደ ዓለም ዙሪያ ሁሉ መሄድ አለባቸው፣ መሰደድ አለባቸው። ቆላውን መውረድ፣ ቁልቁለቱን መውረድ፣ አቀበቱን መውጣት፣ ወደ ቆላው ወደ ደጋው መመላለስ አለባቸው፣ ግድ ነው። ሂዱ ተብለዋል። ምናልባት ሴቶች እዚያ ውስጥ ቢቆጠሩ ኖሮ አይችሉትም። ለምን? ሴቶች ወልዶ ማሳደጉ ራሱ አንድ ስራ ነው ይላል ቅዱስ ጳውሎስ። ወልዶ ማሳደጉ አንድ ስራ ነው። ስራ መደራረብ ነው፣ ሸክም መጫን ነው። ዓለምን ተዘዋውሮ ከስደት ጋር ከረሃብ ጋር ከውጣ ውረድ ጋር ልጅን ወልዶ ማሳደግ ከባድ ነው። አንድ ሌላው ደግሞ ሌላውን እንቀድሳለን ሲሉ ምንም ወደማያውቁ አህዛብ ሲሄዱ ተፈጥሯቸው ያስጠቃቸዋል። ለዚህ ሲባል ነው እንጂ ሴቶችን ስልጣኑን ነፍጓቸው አይደለም ይላል ቅዱስ ጳውሎስም አባቶቻችን። እና አንዳንዶች ለምንድን ነው ገብተን ማንቀድሰው የሚሉም ስላሉ በእርግጥ ከኛ እንኳ እንዲህ ያለ ነገር የለም በእውነቱ። እኔ በሌላው በኩል ያለውን እንትን ለማለት እንግዲህ አንድ የምናስተውለው ነገር አለ። እሱም የአዲስ ኪዳን የካህናት ስልጣን በአምላካችን በኢየሱስ ክርስቶስ ስም የኑዛዜውን የንስሐውንና የቅዱስ ቁርባኑን የአገልግሎት ምስጢር መፈጸም ሲሆን ፍጹም ኃጢአታችን ይቅር የሚለን ከኃጢአት ማሰሪያ የሚፈታን ከርኩሰታችን የሚቀድሰን አምላካችን ኢየሱስ ክርስቶስ ብቻ ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 1 እስከ 3 ተከታተላችሁኛል? ካህኑ ኃጢአትን ያስተሰርያሉ ሲባል ምስጢራትን የመፈጸም ቅዱስ ቁርባኑን የማዘጋጀት የመቀደስ በአምላካችን በኢየሱስ ክርስቶስ ስም ከኃጢአት ማሰሪያ የተፈታሁን ብሎ የመናገር የማናዘዝ የመምከር የማስተማር የመጸለይ እንጂ ፍጹም ኃጢአትን ማስተሰር የአምላካችን የኢየሱስ ክርስቶስ ብቻ ነው። ይህን ማወቅ ይገባል። ከርኩሰታችን የሚቀድን እሱ ብቻ ነው፣ የሚያድነን እሱ ብቻ ነው። እኛማ ለራሳችን መድኃኒት እንፈልጋለን። እኛማ ራሳችን ከኃጢአት ማሰሪያችን የምንፈታበት ቁልፍ እንፈልጋለን። እኛ ራሳችን መዳን የሚያስፈልግንን እና አዳኙ እሱ ብቻ መሆኑንም እንዳንዘነጋ ለማለት ያህል ነው። ሆኖም ግን
ሆኖም ካህናት የራሳቸውን ኃጢአት ብቻ ሳይሆን የህዝቡንም ኃጢአት ወደ እግዚአብሔር መናዘዝ የዘወትር ተግባራቸው ነው። በመጽሐፍ ቅዱስ ውስጥ መጽሐፈ ነህምያ ትንቢተ ዳንኤል ምዕራፍ 9 ከቁጥር 3 እስከ 20 እነዚህ ሁለት ጥቅሶችን ለምሳሌ ያህል ወስደናል። እነዚህ ጥቅሶች የህዝቡን ኃጢአት ካህናት እንዴት እያሉ ያስተሰርዩ እንደነበር እንዴት እያሉ ይናዘዙ እንደነበር ያስረዱናል። ነህምያ ምዕራፍ 1 ቁጥር 4 ጀምሮ እስኪ ላነበው። ይህንም ቃል በሰማሁ ጊዜ ይላል፣ የእስራኤልን ህዝብ ሸክምና ፈተና በሰማሁ ጊዜ ተቀምጬ አለቀስሁ ይላል ካህኑ። ተቀምጬ አለቀስሁ፣ አያሌ ቀንም አዝን ነበር። በሰማይም አምላክ ፊት እጾምና እጸልይ ነበር፣ እንዲህም አልሁ፣ አቤቱ የሰማይ አምላክ ሆይ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንንና ምህረትን የምትጠብቅ ታላቅና የተፈራህ አምላክ ሆይ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ፣ ዓይኖችህም ይከፈቱ። በአንተ ላይም ያደረግነውን የእስራኤልን ልጆች ኃጢአት እናዘዝልሃለሁ። የካህኑ ድርሻ የህዝቡን ኃጢአት ለእግዚአብሔር መናዘዝ። ምክንያቱም ህዝቡ ሁሉ ለእሱ ይነግሩታል፣ እሱ ለእግዚአብሔር ይናገራል። በእርግጥ እግዚአብሔር ይህ ሁሉ ጠፍቶት አይደለም፣ ወይም ደግሞ ሌላ የሚያመለክተው እንደገና የህዝቡን አጠራቅሞ ሪፖርት የሚያቀርብለት ፈልጎ አይደለም። ህዝቡ ለእሱ ራሳቸውን ማዋረዳቸውን እሱ እንዲመሰክር ነው። እና የእስራኤልን ልጆች ኃጢአት እናዘዝልሃለሁ፣ እኔና የአባቶችን ቤት በድለናል። ህዝቡን ብቻ አይደለም ደግሞ ራሱን ጨምሮ ነው። እኔና የአባቶችን ቤት በድለናል፣ እኛም ባንተ ላይ እጅግ ክፉ ሰርተናል። ለባሪያህም ለሙሴ ያዘዝኸውን ትእዛዝና ስርዓት ህግም አልጠበቅንም። አሁንም ብትተላለፉ በአሕዛብ መካከል እበትናቸዋለሁ። ወደ እኔ ብትመለሱ ግን ትእዛዜንም ብትጠብቁ ብታደርጓትም ከእናንተ ሰዎች እስከ ሰማይ ዳርቻ ድረስ ምንም ቢበተኑ ከዚያ እሰበስባቸዋለሁ ስሜ የሚኖርበት ዘንድ ወደ መረጥኩት ስፍራ አመጣቸዋለሁ ብለህ ለባሪያህ ለሙሴ ያዘዝኸውን ቃል እባክህ አስብ። የካህናትን የስራ ድርሻ ልዩ የሚያደርገው ስለ ህዝቡ ያለምንም ማቋረጥ የህዝቡን ኃጢአት መናዘዝ፣ ስለ ህዝቡ ማልቀስ። ሌላው ሁለተኛው ትንቢተ ዳንኤል ያልነው ትንቢተ ዳንኤል ምዕራፍ 9ም እንደዚሁ ነው። እስራኤል እንደኛ እግዚአብሔርን በደሉ። ናቡከደነጾር በኃይሉ በጉልበቱ መጥቶ እስራኤል እንዳልነበረች ካደረገ በኋላ ማርኮ ይዟቸው ሄደ። 70 ዓመት ሙሉ የቆመ እየቆረጡ፣ የወደቀ እየፈለጡ፣ ጡብ እየሰሩ፣ አሸርባሸር እየበሉ፣ እንባቸው ከመጠጣቸው ጋር እየተቀላቀለ 70 ዓመት ሙሉ ይህ ነቢይ ይህ ካህን አብሯቸው ነበረ። እና ያን ሁሉ ስቃይ ካየ በኋላ ያን ሁሉ ስቃይ ያመጣው ምን እንደሆነ ተረዳ። ህዝቡም ነግረውታል። ያን ነገር ለእግዚአብሔር አቀረበ። ያን አነብላቸዋለሁ። ትንቢተ ዳንኤል ምዕራፍ 9 ቁጥር 3 ጀምሮ ማቅ ለብሼ በአመድም ላይ ሆኜ ስጾም እጸልይና እለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናሁ። ወደ አምላኬም ወደ እግዚአብሔር ጸለይሁ። ተናዝዤም እንዲህ አለሁ፣ ጌታ ሆይ ከሚወዱህና ትእዛዝህን ከሚፈጽሙ ጋር ቃል ኪዳንንና ምህረትህን የምትጠብቅ ታላቅና የምታስፈራ አምላክ ሆይ ኃጢአትን ሰርተናል፣ በድለንማል፣ ክፋትንም አድርገናል፣ አምጸንማል፣ ከትእዛዝህና ከፍርድህም ፈቀቅ ብለናል። በስምህም ለነገስታቶቻችንና ለአለቆቻችን ለአባቶቻችንም ለአገሩም ሕዝብ ሁሉ የተናገሩትን ባሪያዎችህን ነቢያትን አልሰማንም። እንዲመክሩን እንዲያስተምሩን የላክሃቸው አገልጋዮችህ ነገስታቱን
መኳንንቱን አለቆቻችን አባቶቻችን እናቶቻችን መክረው ነበር ተናግረው ነበር ነገር ግን ሁላችንም አንድ ሆነን ቃልህን አልሰማንም መልእክትህን አላከበርንም ጌታ ሆይ ጽድቅ ላንተ ነው እንደዛሬ ለኛ ለይሁዳ ሰዎችና በኢየሩሳሌም ለሚቀመጡ ለእስራኤልም ሁሉ በቅርብና በሩቅም ላሉት አንተን በበደሉበት በበደላቸው ምክንያት በበተንህበት አገር ሁሉ የፊት እፍረት ነው የሆነብን ጌታ ሆይ ባንተ ላይ ኃጢአት ስለሰራን ለኛና ለነገስታቶቻችን ላለቆቻችንና ለአባቶቻችንም የፊት እፍረት ነው በእርሱ ላይ ምንም እንኳ ያመጽን ብንሆን በባሪያዎቹም በነቢያት እጅ በፊታችን ባኖረው በሕጉ እንሄድ ዘንድ የአምላካችንን የእግዚአብሔርን ቃል ምንም እንኳ ባንሰማ ለጌታ ለአምላካችን ምሕረትና ይቅርታ ነው። እስራኤልም ሁሉ ሕግህን ተላልፈዋል፣ ቃልህንም እንዳይሰሙ ፈቀቅ ብለዋል። በእርሱ ላይ ኃጢአት ሰርተናልና በእግዚአብሔር ባሪያ በሙሴ ሕግ የተጻፈው መሐላና እርግማን ፈሰሰብን። እጅግ ክፉ ነገርንም በእኛ ላይ በማምጣቱ በላያችንና በእኛ ዘንድ በተሾሙት ፈራጆቻችን ላይ የተናገረውን ቃል አጸና ፈጸመ። በኢየሩሳሌምም ላይ እንደ ተደረገው ያለ ነገር ከቶ ከሰማይ ሁሉ በታች አልተደረገም። በሙሴም ሕግ እንደ ተጻፈ ይህ ክፉ ነገር ሁሉ መጣብን። ከኃጢአታችንም እንመለስ እውነትህንም እናስብ ዘንድ ወደ አምላካችን ወደ እግዚአብሔር ፊት አልለመንም። ስለዚህም እግዚአብሔር ክፉ ነገሩን ጠብቆ በእኛ ላይ አመጣ። አምላካችን እግዚአብሔር በሚሠራው ሥራ ሁሉ ጻድቅ ነው፣ ፍርዱ ትክክል ነው። እኛም ቃሉን አልሰማንምና አሁንም ሕዝብህን ከግብፅ ምድር በበረታች እጅ ያወጣህ እንደ ዛሬም ቀን ዝናህ ላንተ ያገኘህ ጌታ አምላካችን ሆይ ኃጢአትን ሰርተናል፣ ክፋትንም አድርገናል። ጌታ ሆይ ስለ ኃጢአታችንና ስለ አባቶቻችን በደል ኢየሩሳሌምና ሕዝብህ በዙሪያችን ላሉት ሁሉ መሰደቢያ ሆነዋልና እንደ ጽድቅህ ሁሉ ቁጣህና መዓትህ ከከተማህ ከኢየሩሳሌም ከቅዱስ ተራራህ እንዲመለስ እለምንሃለሁ። የካህናት የአባቶቻችን ድርሻ ይህ ነው። አሁንም አምላካችን ሆይ የባሪያህን ጸሎትና ልመናውን ስማ። ጌታ ሆይ በፈረሰው በመቅደስህ ላይ ስለ አንተ ስትል ፊትህን አብራ። አምላኬ ሆይ በፊትህ የምንለምን ስለ ብዙ ምሕረትህ ነው እንጂ ስለ ጽድቃችን አይደለምና ጆሮህን አዘንብለህ ስማ። ዓይንህን ገልጠህ ጥፋታችንና ስምህ የተጠራባትን ከተማ ተመልከት። አቤቱ ስማ፣ አቤቱ ይቅርበል፣ አቤቱ አድምጥና አድርግ። አምላኬ ሆይ ስምህ በከተማና በሕዝብ ላይ ተጠርቷልና ስለ ራስህ አትዘግይ። የካህናት የአባቶቻችን ድርሻ ይህ ነው። የአንዲት አገር የአባቶቻችን ድርሻ እንጂ ኃጢአትን ማስተስረይ፣ ይቅር ማለት፣ ምሕረትን ማፍሰስ ስራው የአንዱ አምላክ የአምላካችን የኢየሱስ ክርስቶስ ብቻ ነው። እንዲህ እያሉ የሕዝቡን ኃጢአት ያለምንም ተስፋ መቁረጥ ሲናዘዙ የእስራኤል ሕዝብ ከዕለታት አንድ ቀን በሰላም ወደ አገራቸው ተመለሱ። የፈረሱት ሕንፃዎች ሁሉ ታደሱ። የፈረሰው ቤተ መቅደስ እንደገና ታደሰ። ታሪካቸው፣ ነጻነታቸው፣ መብታቸው ተመለሰ። በራሳቸው ባህል፣ በራሳቸው ቋንቋ፣ በራሳቸው ምድር የምድርን በረከት መጠቀም ጀመሩ። የእግዚአብሔር ምስጋናና መስዋዕት ቀጠለ። አሁንም በደሉት እንደዚሁ ነው። አሁንም ከብዙ ጊዜ በኋላ መልሷቸዋል። ይህ በዓለም ለሚኖሩ ሕዝብ ምሳሌ ነው። በተለይ እናንተ የኢትዮጵያ ሕዝብ ሆይ እናንተ ለኔ እንደ እስራኤል ሕዝብ አይደላችሁምን ብሎ የመሰከረልን ከእስራኤል ሕዝብ አብልጦ ያየንን። ስለዚህ ለእኛ ለኢትዮጵያውያን ኑዛዜ ያስፈልገናል። አባቶቻችን በድለዋል፣ ነገስታቱ በድለዋል፣ መኳንንቱ በድለዋል፣ እናቶቻችን በድለዋል፣ ወንድሞቻችን በድለዋል፣ እኛም በድለናል ብለን ራሳችን እንድናዋርድ ያስፈልጋል። ደግሞም ያለምንም ፍርሃት የመሪዎችን በደል በሕዝቡ ፊት የሚናዘዙ አባቶች ለኢትዮጵያ ያስፈልጓታል። ያለዚያ እንዴ በየዘመኑ የሚቀመጡ ባለስልጣኖችን ጻድቃን አድርገን
የጻድቅነታቸውን ብቻ የምንመሰክር ከሆነ እንደ ዮሐንስ መጥምቅ ወንጀላቸውን ጥፋታቸውን በአደባባይ የማንናገር ከሆነ እነሱም ባለ ስልጣኖች ራሳቸውን ለአባቶች የማያዋርዱ ከሆነ እያንዳንዳችን ኃጢአታችን እንደ በቆሎ የምንሸፋፍነው ከሆነ መፍትሄ አይኖርን። እያንዳንዳችን ልንናዘዝ ይገባናል። ኑዝራስን ማዋረድ በጣም አስፈላጊ ነው። ዛሬ ለቤተ ክርስቲያናችን መውደቅ ለሀገራችን ጥፋት እያንዳንዳችን ኃጢአተኞች እያንዳንዳችን በደለኞች እያንዳንዳችን ኑዛዜ የሚያስፈልገን። ለምን የሚጠበቅብንን ድርሻችን እንኳን አናደርግ? የሚጠበቅብንን ድርሻችን የአንድነት ምስጢር አንሰራ? በዓለም ያለሽ ቤተ ክርስቲያን እንዲህ አንገቷ ደፍቶ የሚታየው እንዲህ እርስ በርሷ ተለያይታ የሚታየው እኛ ኃጢአትን ስለሰራን ነው። ቤተ ክርስቲያን አንዲት፣ ጥምቀት አንዲት፣ ጌታ ኢየሱስ ክርስቶስም አንድ፣ ካቶሊክ ለብቻ፣ ኦርቶዶክስ ለብቻ፣ ፕሮቴስታንት ለብቻ፣ ሌላውም ለብቻ ምን አመጣው? ሁላችን ካቶሊክም ቢሆን ኦርቶዶክስም ቢሆን ፕሮቴስታንትም ቢሆን እያንዳንዳችን ራሳችን አዋርደን ንስሐ ልንገባ ራሳችን ጥፋተኞች ነን ብለን ልንናዘዝ ያስፈልጋል። ያለዚያ ኦርቶዶክሱ ጻድቅነቱን ብቻ፣ ካቶሊኩም ጻድቅነቱን ብቻ፣ ፕሮቴስታንቱም ጻድቅነቱን ብቻ ከሆነ የቤተ ክርስቲያን እድገት ምንጊዜም ቢሆን አይታይም። እንዲያውም መጨረሻው ጥፋት ሊሆን ይችላል። ስለዚህ በቤተ ክርስቲያናችን በራሳችንም በኢትዮጵያ ቤተ ክርስቲያን የሚታየው መለያየት የእያንዳንዳችን ጥፋት ነው። አሁን በየስቴቱ የምናየው ተለያይተው እርስ በርሳቸው አንዱ አንዱን ሲኮንን አንዱ ከሌላው ተለይቶ ራሱን ሲያጸድቅ እንጂ እኔ ጥፋተኛ ነኝ የሚል ማንም የለም። ይህ ከሆነ ደግሞ መድኃኒት አናገኝም። ኑዛዜ ያስፈልጋል። ለዚህ መለያየት፣ ለዚህ መጣላት፣ ለዚህ መፈራረቅ፣ ለዚህ መነቃቀፍ እኔ ነኝ ኃጢአተኛው ልንል ይገባል። ያኛውም ኃጢአተኛ እኔ ነኝ ሲል እኔም ኃጢአተኛ እኔ ነኝ ስል መፍትሄ ይገኛል። መድኃኒት እናገኛለን። ያምርብናል። ክርስቶስ ከእኛ ጋር ይሆናል። እኛ ደግሞ ከእሱ ጋር እንሆናለን። ከእሱ ጋር ከሆን የምናጣው ነገር የለም። ከእሱ ጋር ከሆን አንገታችን የሚያስደፋ ነገር የለም። የየራሳችን ድርሻ እንወጣ ባካችሁ። ዛሬ በአንድ ቤተሰብ ውስጥ ሁከት ቢኖር ሁልጊዜ ሚስት የምታወራው ጻድቅነቷን ብቻ፣ ኃጢአተኛው ባልየው ነው። ባል የሚያወራው የሚስቱን ኃጢአተኝነት ብቻ፣ እሱ ጻድቅ ነው። ልጆችም እንደዚሁ፣ ወላጆችም እንደዚሁ፣ ጎረቤትም እንደዚሁ። እያንዳንዱ ራሱን ማጽደቅ ብቻ ከሆነ መፍትሄ አናገኝ፣ መድኃኒት አናገኝ። ለምን ከእኛ ውስጥ ኃጢአት የለብኝም የሚል ቢኖር ውሸተኛ ነው እኔ የሚል። እባካችሁ ኑዛዜ ያስፈልገናል። ዛሬ የኢትዮጵያን መፈራረስ የኢትዮጵያን ታሪክ እንዳልነበረ ለማድረግ የአፍሪካ ምልክት የሆነችውን አገር እንደገና ምልክት እንደሌላቸው እንደ ሌሎቹ ለማድረግ የሚቋምጡ የሚጓጉ እንቅልፍ አጥተው የሚደክሙ ብዙዎች ናቸው። ታዲያ ለእነሱ ራሳችን መንገድ የከፈትንላቸው? እርስ በርሳችን እንለያያለን፣ እርስ በርሳችን እንነቃቀፋለን፣ እርስ በርሳችን አንዳችን አንዳችን ስናወግዝ እንኖራለን። የድርጅት ብዛት፣ የመለያየት ብዛት። መለያየት እኮ ለጠላት እኮ ትልቅ በር ነው። ደግሞ የሚገርማችሁ ነገር እያንዳንዳችን ተለያይተን የተለያየው ድርጅት ሁሉ በድርጅት የተከፋፈለው የኢትዮጵያ ሕዝብ ሁሉ እያንዳንዱ ዝም ብላችሁ ስትሰሙት የራሱን ጻድቅነት ብቻ የእሱን ድርጅት ጥሩ አድርጎ የሌላውን መንቀብ። ደግሞ ነቃፊው ኢትዮጵያዊ፣ ተነቃፊው ኢትዮጵያዊ፣ ኮናኙ ኢትዮጵያዊ፣ ተኮናኙ ኢትዮጵያዊ፣ ሰዳቢው ኢትዮጵያዊ፣ ተሰዳቢው ኢትዮጵያዊ። እንደዚህ ከሆነ መቼ ነው ኃጢአታችን ምንናዘዘው? እንደዚህ ከሆነ መድኃኒት መቼ ነው የምናገኝ? እንግዲያውማ እግዚአብሔር አምላክ በአባቶቻችን እንዳደረገው ኢትዮጵያን ለማዳን ችግሯን ሁሉ እንዳልነበረ ለማድረግ የምድሯን በረከት እንድንጠቀም በአጠቃላይ የማዳን እጁ የምህረት እጁ እንደተዘረጋ ነው ይላል መጽሐፍ ቅዱስ። ትንቢተ ኢሳይያስ 59 እንመልከት እስቲ። ትንቢተ ኢሳይያስ ምዕራፍ 59 ከቁጥር 1 ጀምሮ ምን ይላል?
እነሆ ይላል የእግዚአብሔር ቃል እነሆ የእግዚአብሔር እጅ ከማዳን አጥራ አታውቅም። የእግዚአብሔር እጅ ከማዳን አላጠረችም። የእግዚአብሔር እጅ ድህነት የሚፈልጉ ሰዎችን ሁሉ ምህረት የሚፈልጉ ሰዎችን ሁሉ ለመማለድ ለመቸር ለማዳን እጅ በጣም ረጅም ነው። ከአሜሪካ ኢትዮጵያ መድረስ አያቅተውም። አጥሮ አያውቅም የእግዚአብሔር እጅ። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች። በደላችሁ በእናንተና በአምላካችሁ መካከል መጋረጃ ሆኗል፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል። ለምን? እጃችሁ በደም ጣታችሁም በበደል ረክሳለች፣ ከንፈራችሁም ሐሰትን ተናግሯል። ሐሰቱ ምንድን ነው? ራሱ ኃጢአተኛ ሆኖ ሳለ ሌላውን ኃጢአተኛ አድርጎ መኮንን፣ ራሱን ጻድቅ አድርጎ ሌላውን በደለኛ ማድረግ። ምላሳችሁም ኃጢአትን አሰምቷል። በጽድቅ የሚጠራ በእውነትም የሚፈርድ የለም። በምናምንቴ ነገር ታምናችኋል፣ ሐሰትንም ተናግረዋል። ጉዳትን ጸንሰዋል፣ በደልንም ወልደዋል። የእባብን እንቁላል ቀፈቀፉ፣ የሸረሪትንም ድር አደሩ። እንቁላላቸውንም የሚበላ ሰው ይሞታል። እንቁላሉ ምንድን ነው? ተንኮሉ፣ የሚቀመመው ተንኮል፣ የሚቀመመው ውሸት። ያን ውሸት እውነት ነው ብሎ የሚከተል ደግሞ ይሞታል። እንቁላሉም ሲሰበር እፉኝት ይወጣል። እፉኝት እናውቃለን፣ መድኃኒት የሌለው የእባብ መርዝ። እንቁላሉ ሲሰበር እፉኝት ይወጣል። ድሮቻቸውም ልብስ አይሆኑላቸውም፣ በስራቸውም አይሸፈኑም። ስራቸውም የበደል ስራ ነው፣ የግፍም ስራ በእጃቸው ነው። እግሮቻቸው ወደ ክፋት ይሮጣሉ፣ ንጹህም ደም ለማፍሰስ ይፈጥናሉ። አሳባቸው የኃጢአት ሀሳብ ነው፣ ጉስቁልናና ቅጥቃጤ በመንገዳቸው አለ። የሰላምን መንገድ አያውቁም፣ በአካሄዳቸውም ፍርድ የለም። መንገዳቸውን አጣመዋል፣ የሚሄድባትም ሁሉ ሰላምን አያውቅም። ስለዚህ እባካችሁ በደለኞች እኛው ነን። በተለይ ምሁራኑ እባካችሁ፣ አሜሪካን ውስጥ ያሉትን እኮ ምሁራን ኢትዮጵያ የምትጠባበቃቸው በዚህ መልክ አልነበረም። አውሮፓ ውስጥ ያሉትን ምሁራን ኢትዮጵያ የምትጠባበቃቸው በዚህ አልነበረም። በተለያዩ አገሮች ያሉትን ኢትዮጵያውያን ኢትዮጵያ የምትጠበቃቸው በዚህ በመለያየት አንዱ አንዱን በመኮነን አንዱ አንዱን በማውገዝ አልነበረም። በሌላ ተስፋ ነበር። በቤተ ክርስቲያን ደረጃም ቢሆን ወደ ውጭ ልካ ያስተማረቻቸውን አባቶች የኢትዮጵያ ቤተ ክርስቲያን የምትጠብቃቸው በዚህ መልክ አልነበረም። ጉልላቷ ላይ ሆነው እንዲጫወቱባት አልነበረም። ያጠባቻቸውን ጡታ ጡቷ እንዲነክሷት አልነበረም። ለጊዜያዊ ኃላፊ ነገር ሲሉ ዘላቂውን ዘላለማዊ ሕይወት እንዲረሱ እንዲዘነጉ አልነበረም። ቤተ ክርስቲያኗም አገሯም ከምሁራኑ የምትጠብቀው ሌላ ነበር። ዛሬ ግን የሚታየው የማይጠበቅ ሆነ። በጣም የሚያሳዝን ነው። እና ይህ መለያየታችን ራሱ ኃጢአት ነው፣ ኑዛዜ የሚያስፈልገው ነው። እንዲሁ አባቶቻችን ሲጸልዩ ሁልጊዜ ሲመርቁ ምንድን ነው ታቦቱን ከመንበሩ ሽማግሌን ከምንድን ነው የሚሉ ሽማግሌን ከሀገሩ ሹምን ከመንበሩ እግዚአብሔር የሰጠውን ሹምን ከመንበሩ አታጥፋብን። በተለይ ሽማግሌን ከሀገሩ አታጥፋብን። ሽማግሌዎች ብዙዎች ናቸው። እግዚአብሔር ይመስገን የእድሜ ባለጸጋዎች በጣም ብዙዎች ናቸው። ነገር ግን አስታራቂ ሽማግሌ ጠፋ። አዋቂዎች ብዙዎች ናቸው። እውቀቱ ጥፋት ከሆነ ምን እውቀት ይባላል? እውቀቱ ጥፋት ከሆነ እኮ የአዳምና የሔዋን እውቀት ነው። ዲያብሎስ ምንድን ያላቸው? እግዚአብሔር እኮ በገነት ውስጥ ያለውን ያን የሕይወት ዛፍ ፍሬ እንዳትበሉ የከለከላችሁ እኮ ፍጹም አዋቂዎች እንዳትሆኑ ነው አላቸው ዲያብሎስ። ሔዋን ደግሞ ለእውቀት ጓጓች፣ ያን እውቀት ለማግኘት ከእግዚአብሔር በላይ ለመሆን እግዚአብሔር ያወቀውን ሁሉ ለማወቅ ብላ ራሷ ሳተች፣ ወንድሟን አካሏን አዳምንም አሳተችው። እውቀትን ለማወቅ የበሉት ፍሬ ያደረገው ነገር ቢኖር ውጤቱ ራቁትነታቸውን ነው። አንብበን እኮ ነው ኦሪት ዘፍጥረት ምዕራፍ 3 እውቀት የሚያስገኘውን ፍሬ በሉ። በኋላ ግን አይተውት የማያውቁት በጸጋ ተሸፍኖ የሚኖረው የአዳም ራቁትነት ግልጥ ሆነ ለሔዋን፣ በጸጋ ተሸፍኖ የሚኖረው የሔዋን ራቁትነት ግልጥ ሆነ ለአዳም። ያገኙት ውጤት ቢኖር ሀፍረት። እንግዲህ እውቀቱ እንዲህ ከሆነ ሀፍረት ነው ለእኛ ለኢትዮጵያውያን። ዳንኤልም እንደዚህ ነው የሆነው። ይህን የተናዘዘው
በእውነቱ የአባቶቻችን ያለቆቻችን እውቀት ሀፍረት ሆነብን። ስለዚህ ተመካከሩ እንጂ ረባካችሁ ተመካከሩ እንጂ አንዳችን ለአንዳችን ራሳችን ዝቅ እናድርግ እንጂ አንዳችን ለአንዳችን ኃጢአታችን እናዘዝ እንጂ ረባካችሁ እንቀራረብ። እስከ መቼው እግዚአብሔር ኢትዮጵያን እንደ ህፃን ልጅ ያቆላመጠ ይኖራል? እግዚአብሔር እኮ መግረፍም ይችላል፣ አባት ነው። እግዚአብሔር እኮ እንደ እስራኤል 70 አመት ሙሉ ወደ ባቢሎን መበተን ይችላል። እግዚአብሔር እኮ ስልጣን አለው። እንደ እስራኤል 2000 አመት ሙሉ በአለም እንደ ዘር መዝራት ይችላል። እስከ መቼ ያቆላምጠናል? እስከ መቼው ሲንከባከበናል? ዛሬ እኮ ሁላችን በደለኞች ነን። ብዙዎች ወንዶች ክርስቲያኖች የቃል ኪዳን ሚስታቸውን ቤት አስቀምጠው 10-15 ሚስት እንደ እስልምና ስርዓት 10-15 ሚስት ነው። በየከተማው ሴት ነው፣ በየከተማው ልጅ ነው። እሴቶችም እንደዚያው፣ ጎረምሶች ወጣቶችም እንደዚያው፣ ካህናቱም ሁላችን እንደዚያው፣ ሁላችንም በደለኞች ተያይዘን። ታዲያ መበደሉም ይሁን ትልቁ ኃጢአት እኮ በደላችን አለማወቃችን፣ ሁልጊዜ ጥፋታችን ለመሸፈን እግዚአብሔርን ማታለላችን ነው። እና በኃጢአታችን እናዘዝ ባካችሁ፣ በኃጢአታችን እናዘዝ። እያንዳንዳችን ብዙ ጉድ አለብን። እግዚአብሔር ቃል ይሄን የሚለው እባካችሁ ቤተ ክርስቲያናችን አገራችን እባካችሁ የጠላት መሳቂያ እናድርጋት። እግዚአብሔር የሰጠንን እድል በቀላሉ አንየው። እንመካከር፣ እንቻቻል። እባካችሁ የተለያየ ነው አንድ ለመሆን እንመክር፣ በቤተ ክርስቲያንም በሌላውም በስጋዊ ነገር ሁሉ። እባካችሁ ሽማግሌዎች ጸልዩን፣ ጸልይ። እባካችሁ እናቶች፣ በተለይ ምሁራኑ እባካችሁ እውቀታችሁን ካልሆነ እውቀታችሁን እግዚአብሔር እንዲባርክላችሁ ተንበርከኩ፣ እንንበርከክ። እግዚአብሔር እኮ እውቀትን ከባረከ አቤት መፍትሄው! ሁሉን ነገር እንደ ሳተላይት ሲያየው፣ መውጫ መንገዱን ሲያገኘው፣ ነገሮች ሁሉ ሲገለጡ፣ ጨለማው ሲበራ፣ አዋቂዎችን ተስፋ የሚያደርጉ ህዝብ ሲደሰቱ፣ አገር ስትለማ፣ እግዚአብሔር እውቀትን ሲባርክ። ካልሆነ እውቀቱን በቅድሚያ አስባርኩ። ሽማግሌዎችም ካልሆነ እውቀቱን በቅድሚያ አስባርኩ። ካህናቱም ካልሆነ ክህነታችን በቅድሚያ እናስባርክ። መነኮሳታቱ ካልሆነ መንኩስናችን በቅድሚያ እናስባርክ። አስቀድመን የሰጠንን ነገር እንዲባርክልን እንዘጋጅ፣ ካልሆነ ወደ ሌላው ከመሄዳችን በፊት። ኑዛዜ የሚያስፈልገንን ሆኖም ግን ደግሞ እኔ በኃጢአታችሁ በግል ህይወት ደረጃም ተናዘዙ ስል የምትናዘዙበት ካህንም ቢሆን ካህን መሆን አለበት። ለዚህ ነው በቤተ ክርስቲያናችን ኃጢአታችሁን እርስ በርሳችሁ ተናዘዙ ብሎ የእግዚአብሔር ቃል ለካህን ብቻ የሆነው። እንዲያውም ጥያቄዎች አሉ። ወደ ጥያቄዎች እንሄዳለን። አንደኛው ጥያቄ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 5 እና ቁጥር 9 ላይ እንዲህ የሚል ቃል አለ። ይቅርታ እንግዲህ ደቂቃዎችን ወስጃለሁ። ሲም ዛሬ ይቅርታ አድርጉልኝ። እንግዲህ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 5 እና ቁጥር 9 እንዲህ ይላል፣ ምእመናን በሙሉ ካህናት እንደሚባሉ በያዕቆብ ምዕራፍ 5 ቁጥር 16 ደግሞ ኃጢአታችንን እርስ በርሳችን መናዘዝ እንደምንችል ይናገራል። ይህ ከሆነ ለምን የተወሰኑ ሰዎችን ብቻ ካህናት እንላለን? ኃጢአታችንንስ ለምን ለነሱ ብቻ እንናዘዛለን? ይህ ጥያቄ ነው። ኃጢአታችሁን እርስ በርሳችሁ ተናዘዙ ነው ያለው። እንደገና ደግሞ ሁላችንም ምእመናን፣ ሁላችሁ ደግሞ ካህናት እንደሆናችሁ ይናገራል ቅዱስ ጴጥሮስ በመልእክቱ። ታዲያ ለምን የተለዩ ሰዎችን ብቻ ካህናት እንላለን ነው ጥያቄው። መልሱ ካህን ማለት አገልጋይ ማለት ነው። ምእመናንም እንደየስጦታቸው የአገልግሎት ድርሻ አላቸው። ለምሳሌ ያህል በመዝሙር፣ በጉልበት፣ በገንዘብ፣ በእውቀት፣ በመሳሰሉት ለቤተ ክርስቲያን የሚያቀርቡት አገልግሎት መስዋዕት ይባላል። ይህን አገልግሎት የማቅረብ መብት አላቸው። ራሱ የምትሰጡት ገንዘብ ሁሉ፣ ጸሎቱ ሁሉ መስዋዕት ይባላል። ምስጋናው መስዋዕት ይባላል። ያን መስዋዕት ለማቅረብ መብት አላችሁ፣ ስልጣን አላችሁ ምእመናን። ስለዚህ ምእመናን ካህናት ይባላሉ። የማሰርና የመፍታት የቤተ መቅደስ መስዋዕትን የማዘጋጀት ቀድሶ የማቁረብ ስልጣን ግን ከምእመናን መካከል ለተጠሩ ወይም ለተወሰኑ ብቻ ነው። ስለዚህም ሐዋርያት መረጃዎቻችን ናቸው። ከ120 ምእመናን መካከል 12ቱን ብቻ መርጦ የቅዱስ ቁርባንን ምስጢር አሳይቷል። የማሰርንና የመፍታትን ስልጣንንም ለነሱ ብቻ ሲሰጥ ለሌላው አልሰጠምና ነው።
ይህ ነው መልስ ጥያቄው። እንደገና ኃጢአታችን እርስ በርሳችን ለመናዘዝ ደግሞ ይላል፣ ኃጢአታችን እርስ በርሳችን ለመናዘዝ ደግሞ ከባድ ነው። ለምሳሌ ባል ከሚስቱ ተሰውሮ የሰራውን ኃጢአት ለሚስቱ ለመንገር ይከብደዋል፣ ሚስቱም እንደዚሁ፣ ሌላውም አንዱ ለሌላው ለመንገር እጅግ አስደንጋጭ ነው። ትከታተሉኛላችሁ? በእውነት እዚህ ላይ ልጠቁማችሁ የምፈልገው ብዙ ጓደኞችን ብዙ ጎረቤቶችን ገጥሟችሁ ይሆናል፣ ኃጢአታችን እርስ በርሳችን እንጂ ለካህን ብቻ እንድንናዘዝ ምን አለ? ይሄ የኦርቶዶክስ ትብትብ ነው። ይሄ እያንዳንዳችን ስልጣን አለን፣ እያንዳንዳችን አንዳችን ለአንዳችን መንገር እንችላለን የሚሉ ብዙዎች ናቸው። በእውነት እስኪ ከመካከላችን እውነቱን ተናገሩ። ባል ከሚስቱ ሰውሮ የሰራውን ኃጢአት ለሚስቱ ይነግራል? ይነግራል? ሚስት ከባሏ ሰውራ የሰራችውን ኃጢአትና በደል ለባሏ ትነግራለች? እንኳንና ባልና ሚስት፣ ወንድም ለወንድሙ፣ እህት ለእህት፣ እናት ለልጅ፣ ልጅ ለእናት፣ ከዚህ የበለጠ መቀራረብ የለም። ኃጢአታችን እንነጋገራለን? በምንም አይነት አንችል። በጣም ከባድ ነው፣ ከባድ ነው። እንኳንና ባል ለሚስቱ ተሰውሮ የሰራውን ኃጢአት ሊነግር ለእኔ ቢጤ ለሰካራም ቄስ ብቅል ምንድን ነው? ብቅል ያባውን ማለት ሆድ ያባውን ብቅል ያወጣዋል ነው የሚባል? ይሄ በደህና ጊዜ የተናዘዘውን ኃጢአት ካህኑ ሲጠጣ የሚዘረዝረው ከሆነ እንዲያውም ባልና ሚስቱ ይፋታሉ። በጣም አስቸጋሪ ነገር። ምክንያቱም እሱ አባት ብሎ ተናዟል። እንግዲህ አንድ ሰው ከሰከረ እብድ ነው። ሳይነኩት ሳይጠሩት አቤት ይላል፣ ሳይጠይቁት ይናገራል፣ ይናዘዛል። ለሚስቱ ይናገርና ሊያፋታቸው ይችላል። ይሄንም ጥንቃቄ ያስፈልጋል፣ ጥንቃቄ ያስፈልጋል። ለዚህ ነው ቤተ ክርስቲያናችን አባቶችን ካህናትን መቃብር ናቸው የምትል። መቃብር በውስጡ ብዙ ጉድ ይዟል፣ ላዩ ግን ጥሩ ነው። አንድ አባትም በውስጡ ብዙ የምእመናንን ገመና ይይዛል፣ ላዩ ግን ደህና ነው። እንኳንና ባል ለሚስቱ ሚስት ለባሏ እንኳን አንዳችን ለአንዳችን ነው የምላችሁ። ካህን ለሆነው አባት ለሆነው እንኳን ሕይወቱን መርምሮ አጥንቶ እንጂ ከባድ ነው። ለምን ኃጢአታችን እንናዘዛለን ስንል ሌላ ኃጢአት ደግሞ ይፈጠርብናል። ኃጢአታችን ተናዘን በሰላም እንኖራለን ስንል ትዳራቸው ይፈርሳል፣ ሌላም ጣጣ ይመጣል። ለዚህም እንኳ ጥንቃቄ ያስፈልገዋል። ሆኖም ግን ይህን ተብሎ ደግሞ በሽፍንፍነት መጓዝ ደግሞ ጥሩ አይደለም። ተናዘዙ ነው የሚለው መጽሐፈ ምሳሌ ብያለሁ 28:13 ላይ ኃጢአቱን የሚሰውር መድኃኒት የለውም። ሁለተኛው ጥያቄ ካህኑ በኑዛዜ ጊዜ እግዚኦ መሐረነ ክርስቶስ በኋላም ይባላል። ካህኑ በኑዛዜ ጊዜ እግዚኦ መሐረነ ክርስቶስ ወይም ፍቹ አቤቱ ክርስቶስ ሆይ ይቅር በለን ማለት ነው። 12 ጊዜ እንበል ይላሉ ካህኑ። እግዚኦ መሐረነ ክርስቶስ 12 ጊዜ እንበል ይባላል አይደል እንዴ? ሁላችንም እነዚህ 12ቱን ጓንት ቆጥረን እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ብለን 12 ጊዜ እግዚኦ መሐረነ እንላለን። እንዲሁም ካህኑ ወዲያውኑ እግዚኦ መሐረነ ክርስቶስ 12ቱን ከጨረሱ በኋላ በእንተ እግዝእትነ ማርያም መሐረነ ክርስቶስ ወይም ስለእመቤታችን ማርያም ብለህ ክርስቶስ ይቅር በለን ማለት ነው 12 ጊዜ እንበል ይላሉ። 12 ጊዜ እንበል ይላሉ። ለምንድን ነው ይሄ ነገር? 12 ጊዜ እግዚኦ መሐረነ ክርስቶስ፣ 12 ጊዜ በእንተ ማርያም የሚሉት ለምንድን ነው? ትከታተሉኛላችሁ? በዘልምድ ብቻ አንጓዝ፣ ይሄን ነገር እንከታተለው። በየቀኑ የምንለው ነገር ነው፣ የምንጠቀምበት ነገር እና መልሱ ምንድን ነው? መልሱ ሁለት ነው። አንደኛው እግዚአብሔር ስለ ቅዱስ ስሙ ብሎ ኃጢአትን ይቅር እንደሚል ቅዱስ መጽሐፍ ይናገራል። እግዚአብሔር ስለ ቅዱስ ስሙ ብሎ ኃጢአትን ይቅር እንደሚል መጽሐፍ ቅዱስ ይናገራል። ለዚህም ነው ጌታችን ሆይ ስለ ቅዱስ ስምህ ብለህ ኃጢአታችን ይቅር በለን የምንለው። በማቴዎስ ወንጌል ምዕራፍ 28:19 ላይ ደግሞ የእግዚአብሔር ስም አብ ወልድ መንፈስ ቅዱስ ይባላል። በግዕዛችን በኢትዮጵያው የግዕዝ ፊደል አብ ወልድ መንፈስ ቅዱስ ይባላል። በፊደል ሲቆጠርም ቅዱስ ስሙ አብ ወልድ መንፈስ ቅዱስ የተባለው ቅዱስ ስሙ በፊደል ሲቆጠር ተመልከቱት፣ ቁጠሩ። አ አንድ፣ ብ ሁለት፣ ወ ሶስት፣ ል አራት፣ ድ አምስት፣ መ ስድስት፣ ን ሰባት፣ ፈ ስምንት፣ ስ ዘጠኝ፣ ቅ
አስር ዱ አስራን መጨረሻው አብ ወልድ መንፈስ ቅዱስ ፊደሎች ሲቆጠሩ 12 ይሆናሉ። እንደው ደፍረን ስለ ቅዱስ ስምህ እንኳን አንልም። ቅዱሳት ስለሆኑት የስምህ ፊደሎች ማለት 12 ስለሆኑት የስምህ ቅዱሳት ፊደሎች ብለህ ስለ እያንዳንዷ ፊደል ብለህ ይቅር በለን ለማለት 12 ጊዜ እግዚኦ ማረነ ክርስቶስ እንላለን። እግዚኦ ማረነ ክርስቶስ ማለት ክርስቶስ ይቅር በለን ማለት። ሌላው ሁለተኛው ያልኳችሁ ደግሞ አስራ ሁለት ሰዓት ሙሉ እግዚአብሔርን እንበድላለን። ውሸቴን ነው እንዴ? እግዚአብሔርን የማይበድል ሰው አለ? በሰዓት ውስጥ እግዚአብሔርን የማይበድል ከመካከላችን የለም። መበደል ማለት ብያለሁ፣ አይቶ መመኘት፣ ክፉ መናገር፣ መሳደብ፣ ዝም ብሎ እግዚአብሔርን ሚካኤልን ብሎ መማል፣ ይሄ ሁሉ ኃጢአት ነው። 12 ሰዓት ሙሉ በድለንሃል። ስለዚህ 12 ሰዓት ሙሉ የበደልንህን የ12 ሰዓት በደል ይቅር በለን ለማለት 12 ጊዜ እግዚኦ ማረነ ክርስቶስ እንላለን። ሌላው በእንተ እግዝእትነ ማርያም የምንለው ደግሞ በእንተ እግዝእትነ ማርያም 12 ጊዜ እንላለን። በእንተ እግዝእትነ ማርያም 12 ጊዜ ይቅር በለን የምንለው ደግሞ እመቤታችንን እየጠራ ነው። እንዲሁ አይደለም። በመጽሐፍ ቅዱስ ስንመለከት ስለ ምርጦቹ ስለ ቅዱሳኑ ሲል የአንዲትን አገር በደል ይተዋል፣ የግለሰብን ኃጢአት ይተዋል። ስለ ቅዱሳኑ ሲል የረዘመውን ያሳጥራል፣ ይቅር ይላል። ባጭሩ ስለ ቅዱሳኑ ሲል የበደሉትን ሰዎች ይቅር ማለት ፈቃዱ በመሆኑ ደግሞ ከመረጣቸው ከቅዱሳኑ የመጀመሯ ድንግል ማርያም በመሆኗ ስለ ድንግል ማርያም ብለህ 12 ጊዜ ይቅር በለን የምንለው ሰዓተ ሌሊቱን ነው። ሰዓተ ሌሊቱን ነው በአይምሯችን ማስታወስ ያለብን። 12ቱን ሰዓተ መዓልት ብቻ አይደለም፣ 12ቱን የቀን ሰዓቶች ብቻ አይደለም የምንበድለው። ሌሊት ምን በድለዋለን? ሌሊት አንድ ተኝተን ክፉ ነገር እናስባለን። ቆይ ነገ እንደዚህ አድርጌ በዚህ ወጥቼ በዚህ አድርጌ እችን ሳንቲም መስረቅ አለብኝ። ነገ በዚህ አድርጌ በዚህ ወጥቼ እንደዚህ አድርጌ እገሌን እንደዚህ ማድረግ አለብኝ፣ ገሊትን እንደዚህ ማድረግ አለብኝ። ተኝተንም ክፉ እናስባለን። ነገ ካልሆነ እገሌ ወደ ተባለው ጠንቋይ መሄድ አለብኝ፣ ነገ ካልሆነ በግ ማረር፣ ደም አፍሰስ፣ ቡን ማጤስ፣ እንትን ማለት ቡን ማፍላት፣ እጣን ማጤስ አለብኝ ለዚህ ለሚያስቸግረኝ ለቤተሰቤ። ለምን የእናቴ አባቴ ውቃቢ ነው የሚያስቸግረኝ፣ እና ነገ መቼም ጧት በጧት መለድ ብዬ ጀበናውን መዘርጋት እንትን ማለት አለብኝ። ይህ ኃጢአት ነው። ደግሞ የሚገርማችሁ ማሰብ ብቻ ይምሰላችሁ፣ ቀንም ይሁን ከመተኛታችን በፊት ያሰብነውን ደግሞ ከተኛን በኋላ በድርጊት ስንፈጽመው እናድራል። ስንቱን ኃጢአት በራእይ በህልም ስንገል፣ ስንጨፍር፣ ስንደንስ፣ ስናሳድ በቀን ያሰብነውን ክፉ ነገር ስንፈጽም ነው የምናድረው። እና አንድም ቀን ከኃጢአት ነጽተን አናውቀውም። ስለዚህ 12ቱን ሰዓት የሌሊትን እንኳ በድለንሃል ይቅር በለን ለማለት ነው። ነው እንግዲህ ጥያቄው መልስ የሆነው። እንግዲህ ዛሬ ትምህርታችን ስለ ኑዛዜ ነው። ኑዛዜ በብሉይ ኪዳን በሐዲስ ኪዳንም ያለ ነው። በመጽሐፍ ቅዱስ ኑዛዜ ለኢየሱስ ክርስቶስ የሚለው ሞኝነት ነው። ኢየሱስ ክርስቶስ ምን ስራውን ያውቃል? ምኑን ነው የምንናዘዝለት? መጽሐፉ የሚለን በብሉይም በአዲስም እርስ በርሳችሁ ተናዘዙን የሚለን ፈቃዱ ከሆነ እግዚአብሔር አንዳችን ለአንዳችን እንድናዋርድ ለካህናት እንድናዋርድ ከፈቀደልን መናዘዙን የመሰለ የለም። እንናዘዝ። ስንናዘዝ ደግሞ ጥበብ የተመላን እንሁን። ስንናዘዝ ደግሞ ትንሽ ትንሽን ተናግረን ትልቁን ልቡናችን ውስጥ አናስቀር። ለምን? ያውቀዋልና። እና ኃጢአቱን የደበቀ መድኃኒት የለውም ይላል እግዚአብሔር። ከዚህ ይሰውረን። በተለይ አገራችን ኢትዮጵያን፣ ቤተ ክርስቲያናችን ለማዳን እያንዳንዳችን ኃጢአተኞች መሆናችንን ለመናዘዝ ያብቃል። እግዚአብሔር የተመሰገነ ይሁን።